لالفوت سلاسة متات ياملاك أشنكال بماستمر يمسرعشون ونجيل بمسبكنا يتلايو بقوت جواراتن باعر بيتنا بيتوبيان كوميونيتي مكاكل ستادر بيقويتشوم يتوبيان إيفانجيليكال تشيرش أوف دينفر زندروم يتلايو تشغروتشين بمقوقام يتعلقون تلكو يونجيل نسرة بماكنا ولايت كنجالج هاجر يالت أنكار رامري بيتكريسيان دمو يالم الكامير رنيا ودفيت مقوازن دمايتشال لو لبزو تشاتين قلصنا ይህንን ሶስት አስርት አመታት ቤተክርስቲያናችንን በመምከር በመምራት በማስተማር በመስበክ ያገለገሉንን መሪዎቻችን ፓስተሮችን ወልጊዜ እንደምናደርገው በወርሃ ኦክቶበር ፓስተሮቻችንን እግዚአብሔር ይባርካችሁ ዕቅናን መስጠት እንፈልጋለን እንደ እግዚአብሔር ቃል ማለት ነው ምንም እንኳን ዘንድሮ በኮሮና ቫይረስ ምክንያት ሁላችንም አንድ ላይ ተገኝተን ይህንን አጋጣሚ ተጠቅመን እነሱን ማመስገን ባንችልም ቤተክርስቲያኖቹ የቤተክርስቲያን መሪዎችና መመናን በላኳቸው ሰዎች መካከል ይሄንን ቪዲዮ ለማስተላለፍ እንወዳለን ሰው የማያቀውን አዲስ ነገር እናገራለሁ በያላስብም ጸሎት ካልከው ፓስተር ሁሉ ነገር እርግፍ አርጎ ትቶ ነው የሚመጣ ለፓስተር እንደሻው ጸሎት አገልግሎቱ ብቻ ሳይሆን ህይወቱ እና ለጸሎት የሚሰጠውን ቫልዩና ፕራዮሪቲ ስታይ አንተ ራስህ ጸሎትን እንድትወድና ከጸሎት ሌላ ህይወት ያለ እንዳይመስልህ ያደርጋል። እና በተለይም በ2018 ጀምሮ በቤተክርስቲያናችን በሳምንቱ ሙሉ በቀን ሁለት ጊዜ ጠዋትና ማታ በቤተክርስቲያናችን የጸሎት ግሩፕ እንዲኖር ስንሰራ ነበር። በዚያ ውስጥ ፓስተር በጣም ትልቁ ሚና ተጫውቷል እግዚአብሔርም ረድቶን በአብዛኛው ቀን ጠዋትና ማታ የጸሎት ጊዜ ነበር። እና የሚገርመው ነገር ፓስተር ከፍተኛ ችግር ካልገጠመው በቀር በሁሉም ፕሮግራሞች ይገኝ ነበር እና ይሄን ምልህ በወር በየወሩ ያዳር ጸሎት በየኳርተሩ የምናደርገው ጸሎት ሳይጨምር ማለቴ ነው መገኘቱ ብቻ ሳይሆን ሲገኝ እንደ ፓስተርና እንደ ቤተክርስቲያኒቱ አመሪ ሳይሆን ተገኝቶ በጣም ያጽናናን ያበረታታን ጸልዮ ነው የሚሄደው ካላስቸገር ነው በቀር በቃ አብሮ ከኛ ጋር ጸልዮ ነው የሚሄደው እና እዛ ያሉትን መሪዎች እንደው አንተ ለዚህ አገልግሎት ፓስተር ነህ አንቺ ለዚህ አገልግሎት ፓስተር ነሽ ይያለ አገልጋዮችን ኢምፓወር ሲያደርግ አይተን ፓስተር ኤርሚ በዲቲሲ ባሳለፍነው ጊዜ በከፍተኛ ዝግጅት በመስዋዕትነት እና በጣም በብዙ ትግስት ነው ያስተማረኝ እንግዲህ ቀላል አይደለም ቤተሰብ አለው ልጅ አለው ሙሉ ሰዓት ደግሞ ፓስተር ነው ግን ይሄንን እንደ ትርፍ ጊዜ ሳይሆን እንደ ሙሉ ጊዜ ጊዜውን ሰጥቶ በጣም በትልቅ ትጋት ስላስተማረን እግዚአብሔር ይባርከው ፓስተሮቻችን በእውነት በጣም የተባረኩ በብዙ ነገር ከትልቅ እስከ ትንሽ ሁሉ ጊዜ ሳይታክቱ የሚያገለግሉን ለህቶች አገልግሎት እነሱም ለኛ እንደ ጀርባ አጥንት ናቸው በቃ በጣም ሰፖርት ስለሚያደርጉን በነገር ሁሉ እንግዲህ የወንጌል ምስክርነት አገልግሎት በቤተክርስቲያን ታላቁ ተልእኮ ነው እና ይሄንን አገልግሎት እንዲፈጸም ወይም በቤተክርስቲያናችን በከተማችን ተግባራዊ ለማድረግ ፓስተሮቻችን ከፍተኛ የሆነ አገልግሎትን እየሰጡ ነው ያሉት። በጣም ሌላው የሚገርመኝ ነገር የፓስተር ለሚያገለግለው ህዝብ በጣም ሸክማል የሚያገለግለውን ህዝብ በጣም ይወዳል እና በመንጸልይ ጊዜ ለህዝቡ በሸክም ልቡ ከብዶ ሲጸልይ ታዩታላችሁ። ስራ ለሌላቸው በኑሮ ስትራግል ለሚያደርጉ ስለ ልጆች ስለ ትዳር ስለ ቤተሰብ ያሉትን ችግሮች በሙሉ አይነግራችሁም ግን በጣም በሸክም ለህዝቡ በፍቅር ሲጸልይ ታዩታላችሁ። ፓስተሮቻችን በእውነት በብዙ የህቶችን አገልግሎት የጀርባ አጥንት ናቸው እነሱ ደግሞ ለኛ ብል በቃ ማጋነን አይደለም። እንግዲህ አንድ ትልቅ ነገር ብናገር እንችለው የምፈልገው ፓስተር አንድ ቀን እንኳን ተቆጥቶ ወይ እንዴት ነው ፈገግታ ከፊት ሳይጠፋ ነው አመቱ ሁሉ ያሳለፍ ነው እና ይሄ በጣም ብዙ የእግዚአብሔርን ጸጋ ነው በሱ የምናየው። በቤተ ክርስቲያናችንም በሚሆነው ነገር ሁሉ በሀዘናችን በደስታችን ትልቅ ሳይሉ ትንሽ ሳይሉ ለሁሉ ስለሚደርሱ እግዚአብሔር አሁንም አብስቶ አብስቶ ይባርካቸው ከነቤተሰባቸው እግዚአብሔር ረጅምን እድሜ ያጥግባቸው ውለታቸውን የማይረሳ እግዚአብሔር በእጥፍ በረከት ይባርካቸው። ይሄን ብቻ ሳይሆን አብሮ ወጥቶ ወንጌል በመስራት ባለንበት ከተማ በተለያዩ ቦታዎች እየወጣን
የወንጌልን ስራ እንሰራለን እንመሰክራለን እና አብረውን ከኛ ጋር በመውጣት ትልቅ ምሳሌ በመሆን ይሄንን አገልግሎት ያገለግሉ ነው ያሉት። በዚህ በተለይም በኮቪድ ጊዜ ፓስተር ያደረገው ነገር እጅግ በጣም ነው ይገርመኝ ነበር። እና በመንጸልይ ጊዜ በህዝቡ እንደምታውቁት እዚህ አንድ ላይ በቤተክርስቲያን ተሰብስበን አብረን ልንጸልይ በማንችልበት ሁኔታ በየቤታችን በቀረን ጊዜ እንዴት ነው ህዝቡ ቤተክርስቲያን ሳይመጣ ቤቱ ሆኖ መንፈሳዊ ህይወቱ ተጠብቆ ልናገለግለው የምንችለው እንዴት ነው ብሎ በጣም ያስብ ነው። እና እንደምታውቁት በቤተክርስቲያን የጸሎት መስመር ተዘጋጅቶ ጠዋትና ማታ የእግዚአብሔርን ቃል ስንማር አብረን ስንጸልይ ህይወታችን ታንጾ እንዴት እዚህ እንደደረሰን ሁላችንም የምናውቀው ነገር ነው። ፓስተሬ እጅግ በጣም ነው የማመሰግነው። እግዚአብሔር ይባርክ። እግዚአብሔር ቤትህን ይባርክ። እግዚአብሔር ቤተሰብህን ይባርክ። እግዚአብሔር ዘር ትውልድህን ሁሉ ይባርክ። እግዚአብሔር ራእይህን ይባርክ። ቤተክርስቲያንህን ህዝብህን ይባርክ። መቼም ፓስተሮቻችንን እንደሳቸው የሚያቀልን በየመናገር ደፍራለሁ። ላለፉት 30 ዓመታት ከቤተክርስቲያናችን መስራታ ጀምሮ ከሽማግሌነት እስከ ወንድሞች ህብረት በተለያየ አገልግሎት ውስጥ ያገለገሉትን አንጋፋውን ጋሽፊሽ በመካከላችን ይገኛሉ። ጋሽፊሽ እንኳን ደና መጣ። እስቲ ስለ ፓስተሮች ምን ትላለህ? ሲላንተ ጊዜ ልስጥና አጠራ አድርገ ስለ ፓስተርን እንደሽውና ስለ ፓስተር ኤርሚ ምትለው ነገር ካለ አባቶችን ወንዶችን የወንድሞች ህብረትን በመወከል ምን ትላለህ ጋሽፊሽ? ወገኖች ሰላም ለእናንተ ይሁን። ነይ እንግዲህ ፓስተር እንደሻውንና ፓስተር ኤርሚን ለብዙ ዘመን አውቃቸዋለሁ። የማውቃቸው እንዴት ነው? ፓስተር ኤርሚ እንደሻው መጀመሪያ ወደኛ ቤተክርስቲያን ሲመጣ የ27 ዓመት ወጣት ነበረ። በመጀመሪያም በቤተክርስቲያናችን ውስጥ የኳየር አገልጋይ ሆኖ ሳለ በዛም ደግሞ የቤተክህነት እቱን ከተቀበለ በኋላ የመጀመሪያውን ስብከት ከሰበከበት ቀን ጀምሮ አብረን ለ30 ዓመት አብረን አገለገልን። ፓስተር አይነው እና እንዲሁም ደግሞ ፓስተር ኤርሚያስ እሱ እንዲሁ ወጣት ሆኖ ከካናዳ ለኢንተርንሺፕ ወደ ቤተክርስቲያናችን ሲመጣ ከመጀመሪያ ከተቀበልነው እኔና ፓስተር ጊዜ ጀምሮ አብረን ለ20 ዓመት በላይ አገልግለናል። በዚህ 30 ዘመናት ብዙ በቤተክርስቲያናችን ውጣ ውረድ በነበረበት ማበሉ በተነሳበት ወጀቡን ባየለበት ጊዜ ሁሉ እነዚህ ወንድሞች ጸንተው እና በአገልግሎታቸው የቆሙ ባልሰሮቻችን ናቸው። እና በዚሁም ጊዜ እለት በለት ለምእመናኑና ለቤተክርስቲያኑ የሚጨነቁ ወንድሞች ናቸው። በእውነት እና ፓስተር እንደሻው ከጀመረበት ጀምሮ አገልግሎቱን በእውነት በጠቅላላ በሂሚሊቲ ያገለገለ ሃምብል የሆነ አገልጋዮችን ነው። ፓስተር ኤርሚም ደግሞ እንደዚሁ የፍቅር ሰው ነው። በጣም የፍቅር ሰው ነው። ፓስተር ኤርሚ በጠቅላላ ኤምቢኤ የሚባለውን ቋንቋ አያውቀውም። ኤምቢኤ የሚባለውንም ቋንቋ ከፉ ሰምቼም አላውቅም። በእውነት ጌታ እነዚህን ለሰጠን አምላክ ክብርና ምስጋና ለሱ ይሁን። በአሁኑ ጊዜ ደግሞ ዓለም በኮቪድ ወረርሽኝ በሽታ ሲናወጥ ቤተክርስቲያን ህንፃው ሲዘጋ እነዚህ ፓስተሮች ዘግተው በቤታቸው አልተቀመጡም። እንዲያውም ለራሳቸው ሳያስቡ ምእመኑን በበለጠ የሚገለገልበትን በዚህም ሀገር ሆነ በሌላ ሀገር ያለው ህዝብ ጭምር ሊገለገልበት የሚችልበትን መድረክ ከፍተውልን ምንም ነገር እንዳይቀርብን 7ቱን ቀን አገልግሎቱ እንደቀጠለ ነበር። የእግዚአብሔር ቃል በሙላት በመካከላችን እንዲዘራ ያደረጉ አገልጋዮች ናቸው። ወንድሞችና እህቶችም
በጸሎት አጥብቀው የተጉበት የእያንዳንዱም ጸጋ የተገለጸ የታየበት መድረክ ላዘጋጁልን ፓስተሮቻችን ናቸው። እነዚህ ቪዥነሪ መሪዎች ለሌላው አብያተ ክርስቲያናት ምሳሌ ሆነዋል። ለጌታ ራሳቸውን ለሰጡት እነዚህ servant leadersin ለሰጠን ጌታ ሁላችሁም ስም አመሰግናለሁ። እና ወንድሞት ፓስተር እንደሻው ፓስተር ኤርሚ አብዝቶ ጌታ ይባርካችሁ። እንወዳችኋለን። አፕሪሺየት እናደርጋችኋለን። ያልተደረገ ለኛ ላሳለፋችሁት መስዋዕት ለሆናችሁት ለዛ ሁሉ ይሄንን እንረሳ ዘንድ ጌታ ሆይ ለነ አንረሳም እናስታውሳችኋለን። እንወዳችኋለን። እንከተላችኋለን። እንታዘዛችኋለን። በእውነት ጌታ አብዝቶ ይባርካችሁ። አንድ ምንድነው እብራዊ ላይ ምን ይላል? እግዚአብሔርን ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ብሏል። እኛም ይህን አገልግሎታችሁ መስዋዕት የሰረከፈላችሁበትን ጌታ ይባርካችሁ እንላለን። እኛም አንረሳም እና እንግዲህ በቤተ ክርስቲያን አባላት ስም እንግዲህ በዚህ ሰዓት ልባርካችሁ ልባርካችኋለሁ። ጌታ አብዝቶ አብዝቶ ይባርካችሁ። ጸጋውን ያብዛላችሁ። ሰላሙንም ይስጣችሁ። እና ዘራችሁ ይባረክ። አገልግሎታችሁ ይባረክ። ልጆቻችሁ ትዳራችሁ ይባረክ። ይህንኑ ባረኳችሁ በጌታ በኢየሱስ ክርስቶስ ያው ስም አሜን። ፓስተር እንደሻውን በአንድ ቃል ግለጪ ብልሽ ምን ብለሽ ትገልጪዋለሽ? ፓስተር እንደሻውን መልካም መሪ ብል፣ ፓስተር ትሁት ነው፣ ትዕግስተኛ መሪ፣ የተግባር ሰው ነው። ፓስተር ኤርሚ ደግሞ በጣም ትሁት፣ ጥሩ አስተማሪ። ፓስተር ኤርሚ የፍቅር ሰው ነው። እንግዲህ በቤተ ክርስቲያናችን ውስጥ ያሉ የተለያዩ የአገልግሎት ዘርፎች፣ ዲያቆናት፣ የቤተ ክርስቲያን ዘማሪዎች፣ መዘምራን፣ የሙዚቃ ተጫዋቾች፣ ወርሺፕ ሊደሮች፣ በሁሉም ጊዜ ስለማይበቃ ነው እንጂ በአጠቃላይ ግን ፓስተሮቻችን በጣም ደስተኞች እንደሆኑ እግዚአብሔር ኑሯችሁን፣ ትዳራችሁን፣ ህይወታችሁን፣ ቀሪ ዘመናችሁን ሁሉ ይባርክ በማለት መልእክታቸውን አስተላልፈዋል።